ፋጠረ አይመጣም እንግዲህ እዚህ ተቀምጪ እጥሪ እና ተበጅ የ የሸንካለ አና አስተኛ ያለ ትራሽ ያለ ወጥ መንጂ ነኝ ደሞንተ አሃ ሞባይል ዘርቀይ ናቸባሎ የገጠር ሰው መሰለህ ሞባይል ወስ አንተ ሰባራሪ ቀንጠን ነው የምትጠቀኝና ዋ አና ቸባሎ አንቺ ነጭልኝ ዋ ምንድን ነህ አንተ አራኡዙ ቢላሂ ሰሚ ሪና አንተ ምን ያክላል ደሙ አረግማት ውሻውሻንም ሸጥቶ አንተ ይወሪስ ምንድን ነው ግን አረ በቃ አምላክ እንዴ ጌታ አለ ነው እንዴ በኢትዮጵያ አምላክ ቆይ እንጂ ቴው ዝም ብለህ እንዴ ዝም ብለህ እንዴ ገጠር በግ ዝም ብለህ ቢወቀታ አለ እንዴ ये ना को फर्स्ट ग्रियालो ये सिमसन मोना लंदा सोनो को दिन आते दिमाग ना करो बता सको आ गुड आई ना करो आ फुबाई ना करो आ गुड अरे ये जियो ले आ रगो नो वो फर फर गो सनो गिनी नातिए መምር ያጥና ፈንተም ቢያገኙ አስቆ አስቆ ፈራመተን በሻው እየተስተከተም እንጠለይ ምንድን ነው ነገሩ ያጋሻበት ያጀለች ባል ምን ተወ የደማው ምን ተወ ምንድን ነው አንተ የቆመን እና ተምጂ ነው አዎ አዎ ወጋ ደሩ ግምጡ አፈራ ፈታ ምንድን ነው ሪክቶም ያከረን ግምጡ ናይላሂ አራንዲው ያሰዱ አላህ ነው እንዲውጣው አንተየ አረንዲው ሰው ጅጣጅጣ ተቀኝ ምን ይየሱ አቡን ቡና ቡን ያርጋ እንደነየ ምን ይሁን አባልኩም አመጀን ያሳሰተም ያሳስተው ጅታን ሰይጣና መንጂና አገሩ የጠፋው ከብት መስለ ተወሪ አትወሪ የምትለው እንዴ ወርጅስን አትናብልብ ኮኮኮኪ ያለፈልፈብኝ ማለት ቆይስ ቆይ ያለፈልፈብኝ ማለት አንተ የነቅልኝ ሆነ ነው እና ዲ ዲና ናችሁ አይደለም ታው ማርያ ሰፋሪ ማስተርከኩ የለክሪ አንተ አንዳትናገርም አረክ ዲና ለሚያረጋው የሰውዬ መገናት ይሳና እንዴ ወንቱን ታሳየኝ እኔ ቆል ያክስቴ ባልየ የወለልኝ ቆሮ እንዴ ወንቱን ቆል ያንዲ አፈሪ ባክስቴ ባልም እንዴ ወንቱን ቆሮ ተአላለኝ ያውት ናዲያው ራዶሮ አምባጉሩ ይሄዳል ዘሀገር እሰኛ ይሄ ዘሁሩ ነው ያው ሶቪ ይገር ሶሮ ይስ የሰባት ሰዓት ነው ሶቪ ይሄው ኩኩምጥለው ያዘን ይሄ እንዲያ ሶቪ ሆኖ ነው የነቅሪ ማንንም ይሉ ዶሮና አንተ ገብስን ማን እንደው ሰራንማ እ ጦታና ያሳይስ ማስፈራራት ከሆነ ማስፈራራ ነው እንዴ ታማ ሰው እንዴ ነው ያረጋችሁ በቃ ባለፈረ የበቁትን ዘጋ አሁን ተመልተ ፈራሰ የለህም
I'm going to go to the hospital.
ሁለት ጤም ጤም ያለው ጳጳስ ላይ ታጅበው ሳ